እና ደግሞ ያው ትላንትና ስናወራ ቢያንስኛ ደስተኛ መሆን አለብን ብዬሽ ነበር ሌሎችንም ለማስደሰት ቢያንስኛ ደስተኛ መሆን አለብን ሁላችንም ደስተኛ መሆን አለብን ግን እስከዛውኛ እሺ በቃ ጀሚሌ ልታገቢኝ ፍቃደኛ ነሽ ምን ያደረክ ነው ምን ተናዘዝኩልሽ ላገባሽ ፈልጋለሁ ነው ያልኩ አይደል ጂሚሌ ምን ላደርክ ከዚህ በላይ እንደዚህ መፍራት መሳቀቅና መደባበቅ አልፈልግም እውነቴን ነው በጭራሽ እንደዛ እንዲሆን አልፈልግም እኔ መስን አልፈልገውም ነው ግን እንዴት ነው ይሄ የሚሆነው እቺ ብቻ በይ ማዲ ከመስማማት ውጪ ምን ሊል ይችላል ምን ይላል ሰዎች የሚወዷቸው ሰዎች ደስተኛ እንዲሆኑ አይፈልጉ ንገሪኝ ማዲ ቢሆን የኛን ደስታ ነው የሚፈልገው ምን ይላል አሁን ጥሩ ያለው ነው ጊዜው ነው እንጂ ማለት እሱ ሊፋታ እኛ ልንጋባ መሆኑ ትንሽ አስከፈዋል ግን አታስቢን እነግረዋለን ሁሉንም ነገር አስቢበታለሁ መጋባትን ፈልጋለን እለዋለሁ ማዲን በደስታ ይቀበለናል ስማኝ ወንድሜ እኛ በጣም እንፈቅራለን መጋባትን ፈልጋለን እለዋለሁ እንደዛ ብዬ እነግረዋለሁ እሺ ጀሚሌ ምንም ነገር አይፈጠርም ሐሳብ አይግባሽ እንደውም ሐዘኑም ይጠፋል ውዴ ሰርግብን ሰርግ ጥሩ አይደለ ቆይ እንደዛ ብናደርግ ምን ይመስልሻል ታውቃክ በዚህ ድሜ ይሰርግ አልፈልግም እንዴ ቆይ ይሄ ደሞ ምን ማለት ነው ጀሚሌ ድሜሽ ምን ሆነ እሺ እንደፈለክ ነው ቆንጆ ነው የሚሆነው ቆንጆ ይሆናል አሁን ለኮ ያስሚል ልታገባ ነው እና እኔ ደግሞ አያተውናለሁ ኡፍ ጀሚሌ ደሞ በፈጠረሽ አምላክ እንደዚህ ዲደብረኛ አትደርጊ አሁን እንደዚህ ይባላል ፈጣሪ ከኛ ጋር ይሁን ችግር የለውም እየውልሽ ሲሚ በቅድሚያ ማሰብ ያለብን ስለራሳችን ብቻ ነው እሺ ጀሚሌ እባክሽ አንድ ነገር በይኝ ልታገቢኝ ፍቃደኛ ነሽ? እሺ ወይስ እንዴ ምላሽሽን ብቻ ንገሪኝ ጀሚሌ እሺ ተመስገን እሺ የሆነት በጣም ፈርቼ ነበር ጀሚሌ እውነት ፈርቼ ነበር እናመሰግናለን ሁላችሁንም እናመሰግናለን እስቲ ነይ ቆይ እኔ አግዝሻለሁ ቆይ እሺ ማየ ማድረጋት ትዩ ማየ ባክሽ አትሸከሚው ታዩ ውዴ ይችላልው ታይ ማየ እኔ ልሰደው ቀስ እንዳይደክምሽ አንቺ ተጠንቀቂ እሺ አሁን ትንሽ ብቻ ነው የቀረው ቤቱን አጸዳርተን ቦታ እናስይዛቸው ከዛ ያበቃል ቆንጆ ቤት ነው የሚሆነው አይደል ማየ አዎ ይሆናል ልጅ በጣም ቆንጆ ይሆናል ሰላም ሰውዬው መጣ ሰላም እንኳን ደህና መጣ አመሰግናለሁ መልካም ቀን ወይዘሮ ዘይነብ ሁሉን አምጥቻለሁ የቤት ባለቤት ፈርሞበታል ባሉ ቤት ለምቦሳ ይሁንላችሁ ፈጣሪ አይፈርልን እና አመሰግናለን ለማንኛውም ባለቤቱን አሳውቀው ኪራዩን በሳቱ እንደምከፍል ንገርልኝ አልዘጋይም እሺ በወሩ የመጀመሪያ ቀን አስገባለታለሁ ምንም አሳስበው እሺ ወይዘሮ ዘይነብ የምትፈልጊው ነገር ካለ ደውለሽ አሳውቂ ባለቤትሽ ዛሬ መጥቶ ነበር ስልክ ቁጥሩን ሰጥቶኛል ሰውየው በጣም ጥሩ ሰው ይመስላል በጣም ወድጀዋለሁ ላንቺ ቤቱን ስላከራየሁት ደስ ብሎኛል በሉ ያቅልልላችሁ ያለም ያድርግላችሁ መልካም ቀን እንዴት ማለት ያለውን በትክክል ሰምተሻል ዘይነብ ሰውየው የበላይ ገዥ እንዳለሽ ነው የተናገረው እኔ አላምንም ስለዚህ ቤት እንዴት አወቀ እሺ ቤቱንስ ይሁን የቤት አከራዩን ግን እንዴት ሊያውቆ ቻለ ትናንት ማታ መህዲና አይቼው ነበር ብለሻል ነበር ምናልባት የእውነት እየተከታተለሽ ይሆናል ይሄን ያህል ተራ ሰው ነው እንዴ ይሄ ስብደት ነው አረ ውዴ መጥፎ ነገር አደርግም መህዲን እኮ ጥሩ ሰው ነው በፍጹም ይሄንን አደርግም ውዴ ታዲያ አድራሻውንና የቤት አከራይ ደላላውን እንዴት አወቀው እማ እባክሽን እንዳልነገርሽው ንገሪኝ እኔ አይደለሁም በእኝማ እባክሽ
ስለነገርኩ ደስ ብሎኛል። አሁንም ቢሆን አንቺ እሱ ሚስት ነሽ። ይሄንን አትክጅም አይደል? እንዴት ጥሩ ነገር እንዳደረጋ አይተሻል? ቤት አከራዩ ባህሪው ተስተካከለ። ብቻሽን እንዳልሆንሽ ተመልከች። ሳኪን የምርሽን ነው? ውይ የምርሽን ነው? ምንም አታውቂም ወይስ ሆነ ብለሽ ነው ይሄንን የምታደርጊው? አንቺማ ብዙ ታውቂያለሽ። ሴቶች ባካችሁን ተረጋጉ። ይሄ እኮ እዚህ ቤት ውስጥ የመጀመሪያ ቀናችን ነው። ትመስላለች የማ ባካችሁን በቃ በግጭት አንጀምረው። አሁን ይሄ ሁሉ ነገር ለአንድ ወንድ ተገቢ ነው? ይቅርታ ቆይ ግን ወንድ ስትይ ለመሳደብ ነው ወይስ ለምንድን ነው ማዬ? አይ አልሳደብም። ጥሩ ነው። አንድ ሐሳብ አለኝ። በራችን ላይ ወንዶች መግባት አይችሉም ብለን እንጽፋለን። ምን ይመስላችኋል? የእውነት ጥሩ ሐሳብ ነው። እንጽፍና እንለጥፋለን። ለዘይነብ ስንል አንድ ወንድ እዚህ ቤት አይገባ። የማይረባ ዊ ጀሚሌ እጅሽ ይባርክ። ግን ለምን ተቸገርሽ? የተባረከ ይሁንልኝ። አመሰግናለሁ። ለምን ለኔ አልሰጠሽኝ? እህቴ አንቺ ቅድም ስለጠጣሽ አትፈልጊም ብዬ ነው። ጀሚሌ ሰሞኑን እዚህ ነሽ፣ ስለዛ ነሽ የትም ላገኝሽ አልቻልኩም። ምንድን ነው ነገሩ? አሁን የሱልጣን ሱቅ ተዘግቷል። ጠዋት ወጥተሽ ቀኑን ሙሉ የት ነው የምትውዩ? ከናፈኩሽ ንገሪኝና መውጣቴን እቀንሳለሁ። የትም አልሄድም። ብዙ አትከፊ። መሄድ ነው። በለው በለው በለው። በጣም አምሮብሃል። ከአይኔ ያውጣ ወንድሜ፣ የእኔ ጀግና ንጉሥ። እውነት በጣም አምሮብሃል ወንድሜ፣ በጣም ነው ያማረብህ። አንተም ሽክ ብለሃል፣ አምሮብሃል። አይ ወንድሜ፣ ከአንተ አንጻር ማ እኔ ምንም ነኝ? እውነቴን ነው። ብትነግረኝ ኖሮ እኮ እኔ ሙሽራ መስዬ እመጣ ነበር። አመሰግናለሁ፣ አመሰግናለሁ። እስከ መጨረሻ ያንን ስራ ልንሰራው ነው አይደል ወንድሜ? አዎ በሚገባ ወንድሜ። አሁን እኛ ነቃ ነቃ እያለን ነው። ከዚህ በኋላ ማምለጥ የለም። ይቅና ወንድሜ። በሉ ጸልዩልን። ቻው። ይቅናችሁ ውድ ወንድሜ። ምን ነው? መጠጣት ከፈለግሽ ትኩስ ቡና አለ። እኔ ጠጥቻለሁ እህቴ። አመሰግናለሁ። ወይኔ አምላኬ! ኧረ አንተ ልጅ ቀስ በል እንጂ፣ ልትሰብረው ነው እንዴ? አምላኬ ሆይ አምጣው፣ በጥንቃቄ ያዘው። እስኪ ዘይነብ ልጄ ተይ እንጂ፣ በጣም ከባድ ነው እኮ። ለምንድን ነው አንቺ የምትሸከም? ኧረ ኧረ ችግር የለውም ተይ፣ መጽሐፍቶቼ ናቸው እኮ ብዙ አይከብዱም። እለፍ እለፍ። እማዬ እነዚህ የኔ መጽሐፍት ናቸው፣ ከአንቺ መጽሐፍቶች ጋር ይቀመጡ። ለጊዜው ነው፣ ሌላ ጊዜ ወስዳቸዋለሁ። ኧረ ይሁን ልጄ፣ ለእኔ ችግር የለውም። እማዬ መሄድ እንዴት እንደዚህ ያደርጋሉ? እንዴት አከራዩ ጋር ይሄዳል? እሺ ልክ ነው፣ እኛ አብረን መሆን አልቻልንም። ግን የፍቅር መድብል ወዳጅ ሰው ነው፣ አንዴ ጋራ የሆነ ፍላጎት ያለን ሰው ነው። ታዲያ የኔ ገዢ ለመሆን እንዴት ይሞክራል? ይሄ ምን ማለት ነው? ይህንን ተቀበዩ ብለሽኝ ነበር፣ ግን መቀበል አልችልም። እማዬ ልጄ፣ መሄድ መጽሐፉን ቢወደውም የሚያነባው የማይገባው ሰው ነው። ማስተካከል ስለማትችል አትከፊ፣ ብቻ ባቋምሽ ጽኚ። ቀሪው ነገር ትርፍ ነው። እሺ የኔ ውድ፣ እውነት ለመናገር እኔ በመሄድ እምነት የለኝም እና ፍርድ ቤት ቀርቦ ፍቻ አልፈልግም ቢል ራሱ እኔን ምንም አይደንቀኝም። ያ ሰው ማለት እኮ ቤቱን ከፍቶ ያስገባሽ ሰው ነው። ለአንቺ ያደረገልሽ ምንም አይመስልሽም። ምስጋና ቢስ ነሽ። ሳኪኔ ሳኪኔ ውዴ፣ ለክፍልሽ የሚሆኑ እቃዎችን አምጥቼልሻለሁ። ነይ እስኪ ዩ ነይ። እስቲ ተይ፣ እኔ ስለ ልጄ አንድ ነገር ስናገር ዝም በይ። የዘይነብ ሕይወት ውስጥ አትግቢ ትኛለሽ፣ ግን ናርሚን ስትናገር ምንም አታያትም። ልጄ በባሏ ላይ እንድትነሳበት ነገር እየጠመዘዘች ነው። ቤት ውስጥ የጎደለውን ነገር አይቼ ገዛዝቼ እመጣለሁ። ዘይነብዬ፣ እምኔ ውዴ፣ አንቺ ከዘይነብ ጋር ሂጂና አብራችሁ ገዛዙ። በሉ ሂዱ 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 ልጆች ሂዱ። ወይዘሮ ነርሚን አንቺ ለሂጅና የተጠቀለሉትን ምንጣፎች ከእቃዎቹ ጋር መመሳሰላቸውን አጣሪ። እኔና ሳኪኔ ምርጫችን አንድ አይነት ስለሆነ እዚህ እናስተካክላለን።
እኛም ለመምረጥ አስቸግረንም አይደል? የኛ ንግስት ቀብራራዋ በእን ስራ ቶሎ ከየት እንጀምር? እንጃ ላውቅም። በቃ ከዚህ እንጀምር። አዎ እንጀምር፣ ብንጀምር ይሻላል። በሎ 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 ስማማ ወንድም፣ ይህ ቦታ በጣም ምርጥ ቦታ ነው። እሺ ስማማ፣ ቆይ ግን እኛም ሱቅ እንደዚህ አይነት ነው እንደሚሆነው? ምኞቴ ነው ጓደኛዬ፣ እውነት ባደረገው። ግን ብቻ የኛ አታቱርክ ውስጥ አውቶሞቢል መጠገኛ ነው የሚሆነው። ለየት ያለ ነው የሚሆነው። ተረጋጋ፣ ሁሉንም ነገር አብረን እናደርጋለን። አቶ መሐዲን አይደል? እና ሸሪክ ያጡማ ስለተዋወቁ ደስ ብሎኛል። እኔ መምቤት እባካችሁ ነው ተከተሉኝ። አቶ ሚያዚ እየጠበቃችሁ ነው። ነው እንደምላ ተከተሉ። አመሰግናለሁ። የሚጠጣ ነገር ትፈልጋላችሁ? አቶ ነው። አይ ቅርታ በቃኝ። አመሰግናለሁ። እና አመሰግናለን። ምንም አይደል። እንግዲህ አሁን መጀመሪያ ሰነዳችንን እናሳያችሁ። ወይዘሪት ናዝሊ በደንብ ነግራኛለች። እዚህ የመጣችሁት አዲስ ቤት ለመክፈት ነው? አዎ አዎ። እንግዲህ እኔና አቶ መሐዲ በዚህ ስራ ዘርፍ ለመስራት በደንብ አስበንበታል። እናም ደግሞ እኛ ስላሰብነው ስራ ይሄ ድርጅት የሚመጥነን ስም ነው ያለው። ከተወሰነ ጊዜ በኋላ እናንተ ታማኝና ጥሩ ጥምረት ያለን የስራ አጋሮች እንደምንሆን አምናለሁ። አዎ ትክክል ነው። በዛ ላይ ከዚህም ነገር ብዙም የራኩኝ አይደለሁ። እኔ ባላት ውስጥ የራሴ ጋራዥ የነበረኝ ሰው ነኝ፣ አዲስ አይደለሁም። እና እኔም ደግሞ ለ20 ዓመታት የራሴ ንግድ ስሰራ ነበር። በእርግጥ አሁን የስራ ዘርፌ ልቀይር ብዬ ነው። እናም ደግሞ ሌላው ነገር መሐዲ በዚህ ስራ ላይ ያለውን እውቀት በጣም ነው የምተማመንበት። የዓመታት ልምድ ነው ያለው። ይህን ስራ ከአባቱ ነው የወረሰው። እመነኝ፣ ይህ ውሳኔ በጭራሽ አይቆጭህም አቶ ኒያዝ። አዎ በጣም ልክ ነው። አዎ እውነታ ነው። ግን በሚያሳዝን ሁኔታ እኛ የምንጠይቀው አይነት የስራ ልምድ የላችሁም። ለሱቅ ማውጣት ካለባችሁ በላይ ካፒታል ቢኖራችሁም በሰነድ የተደገፈ ማረጋገጫ የላችሁ። በሚያሳዝን ሁኔታ ልረዳችሁ አልችልም፣ ምክንያቱም እናንተ ለስራው የሚያስፈልገውን ምንም ነገር አታሟሉ። እና አቶ ኒያዝ በቃ ባዶ እጃችን ልሸኘን ነው? ይሄ ልክ ነው? እናመሰግናለን። ይቅርታ። ውይ ወንድሜ የሚገርም ነው። ቀና ብሎ እንኳን አላየንም እኮ። ሀሳባችንን ሳይረዳ ነው የሸኘን። እንደዚህ በቶሎ ሞራል አይውደቅ። ሌሎች ወኪሎች የሌሉ አታስመስል ወንድሜ። አንዳችሁ ይቀበሉናል። ያድርግም። እንዴት ነው ነገሩ? ቀዝቃዛ ወንድሜ አሁን እርግጥ ያለና ተስፋ የሰነቀ ሰው ሆኗል። ምንድን ነው እንኳን ተሰው? ምንም አልገባኝም። በቶሎ ተስፋ መቁረጥ የለብንም ወንድሜ። ተስፋ አትቁረጥ። አንደኛው ባይሳካልን ሌላ እናጣ። አቶ መሐዲ እንኳን ሳትሄድ ደረስኩብህ። አንድ ነገር ልንገርህ፣ አቶ ኒያዝ በጣም ኋላ ቀር አመለካከት ነው ያለው። ማለቴ ለስራ ሁሉንም ነገር የሚያሟላ ሰው ነው። አዎ ገባን። ግን እኔ በእናንተ እምነት አለኝ። እኔ ልረዳችሁ እፈልጋለሁ። እንዴት? እሺ እባክህ እሱን ስጠኝ። እሺ እስክ ደውልላችሁ ጠብቁኝ። ትንሽ ታገሱኝና አሳምኙ አሳውቃችኋለሁ። ያው እድልማ ካለ በጣም ደስ ይለናል። ግን እሺ በይል፣ ጊዜያችንን ማባከን አንፈልግም። አታስቡ፣ ይስማማል። አቶ ኒያዝ እናንተን አቅም ሊያስተውል ስላልቻለ ነው። አዎ እኛም ትንሽ ተገርመን ነበር። ስለዚህ ተስማምተናል። ስማኝ ወንድሜ፣ በመልክ ስራው ልታገኝ ነው። ቆይ ወንድሜ ቆይ፣ ብዙም አትደሰት። ገና የተረጋገጠ ነገር የለም አይደለም? በአድናቆት እኮ ነው ስታይ ነበር። በአንድ እይታ ብቃትህን አይተዋለች። በጣም የሚገርም እኮ ነው። ባክ የምታገኘው ጥቅም ቢኖራት ነው አደል? ምንም አልቀረም አይደል? የጎደለ ነገር ያለ ይመስልሻል? ትኩስ ማስቀመጫ፣ ሶፍት ገዝተናል፣ የጠረጴዛ ልብስ፣ የሻይ ብርጭቆ፣ አበባ፣ ሁሉ ነገር ተሟልቷል አይደል? አዎ። ውይ ይህ አበባማ ቤት ውስጥ አይሆንም። ጥሩ የሆነ ቦታ ፈልግለትና አስቀምጠዋለሁ። በደንብ እንከባከበዋለሁ። ደግሞም ቅጠሎቹ እንዳይበሉ ሁሌ ያጸደዋለሁ። ዘይነብ ግን ደህና ነሽ? ደህና ነኝ፣ በጣም ደህና ነኝ። አሁን ደስተኛ ሆናለሁ።
በስተመጨረሻ የራሴን ህይወት እየገነባው ነው። ብቸኛ ሆናለሁ ግን ደሞ ብቸኛ አልሆንም። ቤተሰቦች ስላሉ ደስተኛ ነኝ። ደና ነኝ። አምላኬ ወይ ምን ነው የተሰበረው? እኔ እንጃ ግን የተሰበረ ነገር አለ። ምንድነው የተሰበረው? ኡፍ ይሄ ነው የተሰበረው። በቃ ጓደኛዬ ትበሳጭ። የሻይ ብርጭቆ እኮ ነው። አትንኪው ድሽ እንዳይቆርጥ። ታዩ በቃ ታዩ። እምኔ ከማሉ አንዱ ነው የጎደለው። ዘይነብ የሰው ልጅ ሁለት ብርጭቆ ተሰበረ ብሎ ያለቅሳል እንዴ? አይ ሌሎቹ ደህና ናቸው እኮ። ግን ልናጎድላቸው አይገባም ነበር እኮ። እነዚህ አንዳቸውን መለየት አልነበረብንም። በጣም ነው የሚያሳዝነው። ምናልባት እነሱ እርስ በርስ ይመጣጠኑ ይሆናል ዘይነብ። አላውቅም እምኔ። ለምንድን ነው ደስተኛ ያልሆንኩ? ደስተኛ አይደለሁ። አይ ውዴ ዘይነብ፣ ሁሌም ቢሆን የራስሽ ቤት እንዲኖርሽ የምትመኙ ነገር ነበር። እንደውም እኔና አንቺ አብረን ቤት ለመከራየት ልማችን ነበር። ግን ሰዎች ያን ነገር ሊበላሽ ይችላል በሚል ቀድመው ደስታቸውን ይገታሉ። ቆይ ይሄን ነገር እንዴት ላስረዳሽ? ይኸውልሽ ስሚኝ ጓደኛዬ፣ ደስታ ደስታ፣ ሁሌም ስለ ደስታ ብቻ ማሰብ ያለብን አይመስለኝም። እናቴ ብርጭቆቹን ስታይ ምን ትላለች? መጥፎ አይን ተነሳልን። አዎ መጥፎ አይን ከቤታችን ተወገደልን ትላለች። ወይ እምኔ፣ ፈጣሪ ከመጥፎ አይን ይጠብቅሽ። እሰይ እንኳንም ተሰበረ ትለኝ ነበር። እሰይ እንኳንም ተሰበረ ትለናለች። አዎ በይ አሳያትና ቀናችን እንላብራ። ወይዘሮ ሱልጣን፣ ወይዘሮ ሱልጣን፣ የተፈጠረ ነገር አለ? እናሳያታለን። ፒያኖ እንዴት ተገኘ? ደስ ነው። አዎ ይሄ እኮ ከአባቴ የተሰጠኝ ነው። የቤተሰብ ቅርስ ነው። የት ይሄዳል ብለሽ ነበር? እማዬ በጣም ነው የማመሰግነው። በህይወትሽ ውስጥ ምንም ነገር ቢፈጠር ራስሽ ላይ፣ ደስታሽ ላይ፣ ሙዚቃ ላይ ተስፋ እንደማትቆርጪ ቃል ግቢልኝ። አዎ ቃልማ ትገባልሻለች። በተለይ ደግሞ ሙዚቃዋንማ አትተውም። አሁንም ፒያኖ አላት። ዘይነብ የሆነ ነገር ተጫዋችና ዘና እንበል። እትዬ ሱልጣን ሌላ ጊዜ ይሆንልኝ፣ አሁን በጣም ደክሞኛል። እሺ ልጄ፣ እሺ ልጄ፣ ይሁን። እሺ ልጄ፣ አንዴ ሊያው። አዎ ይሄ ፎቶ እዚህ ጋር ነው የሚሆነው። ይሄ ፎቶ እዚህ ጋር ሲሆን ቤታችን ተሟላ ማለት ነው። ጉብሌና ረምስ። አይ ልጄ፣ የኔ ውድ ልጆች፣ የኔ ቆንጆች፣ ደስ አይሉ? ጀሚሌ እየመጣች ነበር። ጀሚሌ እንኳን ደህና መጣሽ ልጄ። ግቢ፣ ተይ ጫማሽን አታውልቂ፣ ገና አልተጸዳም ልጄ። ነይ ግቢ፣ ነይ ግቢ፣ ግቢ። እሺ በቃ። ውይ እንዴት ቆንጆ ነገር ነው የሰራሽው። ተባረኪ። አምጪው ልጄ፣ አምጪው፣ ስጪ ለኔ፣ ልቀበልሽ ይሄንን። አይ ውይ እንኳን ደህና መጣሽ ጀሚሌ። አመሰግናለሁ። ዘይነብ ቤትሽ እንድመጣ የማትፈልጊ ከሆነ ችግር የለውም፣ ይገባኛል። ግን ልንገርሽ፣ ለመህዲ ያዘንኩትን ያህል አንቺ ማዝኛለሁ ዘይነብ። አውቃለሁ፣ አውቃለሁ እህት ጀሚሌ። እንኳን ወደ አዲሱ ቤታችን በደህና መጣሽ። ቤት ለምቦሳ። ግቢ ጀሚሌ ውዴ፣ ነይ ግቢ። እንዴት ነሽ ወይዘሮ ጀሚሌ? ነይ ተቀመጪ። ልጅ ሂጂ፣ እዛ ጋር ተቀመጪ። ገና በደንብ አላጸዳ ነው። አትሳቀቂ ልጄ፣ ተቀመጪ። በለው ወንድሜ፣ ይሄማ ጉድ ነው። ጸዳ ያለ ነው፣ በጣም ነው የሚያምረው። የቤቱን ውድነት ተወውና ሰውየው፣ የእቃውን ጥራት ወንድሜ፣ በጣም ቆንጆ ነው። ምን ትላለህ? ቆይ እነዚህ በጣም ውድ ምርቶች ናቸው አይደል ወንድሜ? አዎ በጣም ዋጋቸው እጅግ በጣም ከፍተኛ ነው ወንድሜ። እና ደንበኞቻችንም እንደ ዋጋው አይነት ነው የሚሆኑት። ግዴታ ነው። ስማ ግን ከእነሱ ሰዎች ጋር መግባባት ትችላለህ? እንግዲህ እችለዋለሁ።
መቼም ከደንበኞች ጋር አልጣለ። በለው በለው። መጀመሪያ ወይዘሪት ናዝሊ ያለውን ነገር ተሰውቀን ከዛ ሌላው ነገር ትርፍራ አሳስብ። አታስብ ትደውላለች እንደሚ ከኛ ጋር መስራቱን ካሁን ወስናበታለች እርግጠኛ ነኝ። አንተ እስኪውን አትቀልድ። ተጠለፍ ተጠለፍ። ምን ላድርግ ብለህ ነው? ደስተኛ ሰውን እንደዚህ ነኝ ወንድሜ። ለዛ ነው። ስማ ለጠይቀማ ايه سراچን ጥሩ ከሄደልን ውድና ሰፋ ያለ ቤት ይኖርናል አይደል ወንድሜ? በሚገባ ወንድሜ። እስኪ ንገረኝ ግን ምን አይነት ነው የምትፈልገው? አ? ቄንጠኛ የሆነ ቤት ነው የምትፈልገው? ቆይ ግን አንተ ያን አትፈልግም? እስቲ ባከን ተወኝ ወንድሜ። በጣም ሰፊ መናፈሻ ያለው ቤት ውስጥ ገብቼ መውጣት ራሱ አልችልም። ኦ ሰውዬ እንዴት ነው የምታስበው? ያንተ ሐሳብ እንደዛ ከሆነ አፓርታማው ውስጥ መኖር ትችላለህ። እኔ ግን ልንገርህ አንድ ጽድት ያለ ጂፕ መኪና ካለኝ ይበቃኛል። አንተ ህይወትህን አመጣጥነህ ነው። እሺ እኔ እሰራለሁ አንተ ደግሞ እየዞርክ ትዝናናለህ አይደለም? እንዴት ነው እንደሚ? እኔ ማልሰራ ከሆነ ለምን እንደው ካንተ ጋር ሽርክና ውስጥ የምገባው? ምን ነካ አንተ ሰውዬ? እንደ ሀብታም አስብ እንጂ አሪፍ ሰራተኞችን ቀጥረን እኛ እናስተዳድራለን። መቼም እንደለመድከው የጋራጅ ልብስ ለብሰህ ጎማ አትፈታ። እንዳልከው ነው የሚሆነው። እኛ ውሳኔያችን ግልጽ ነው። አዎ እኛ በጣም የሚያምር ሱፍ ብቻ ነው የምንለብሰው የኔ ወንድም። ገብቶሃል አይደል? እንደምታውቀው ሴቶች ሱፍ በጣም ነው የሚወዱት። በህዲ ልጄ። አዎ እንዴት አመሸህ ወንድሜ? ምን አዲስ ነገር አለ? ስማይ መህዲ፣ ዛሬ ለኔ አንድ ደብዳቤ ደርሶኛል። መጥፎ ነገር ባልሆነ። የፍቻችሁ ጉዳይ ከሁለት ቀን በኋላ ነው። በብዛት ጉዳዩ እንደዚህ አይፈጥንም ነበር፣ ግን ነገሩ የፈጠነው ዘይነብ ውስጥ የምታውቀው ሰው አግኝታ ነው። አሁን ጠበቃ ሆነ የለ የሚተባበር ሰው አይጠፋም። እሺ ችግር የለውም ወንድሜ፣ የማደርገውን ብቻ ንገረኝ። ምንም የሚደረግ ነገር የለም ልጄ። ባይሆን ዳኛው ለምን መፋታት እንደፈለጋችሁ ይጠይቃችኋል፣ እናንተም ምክንያታችሁን ትናገራላችሁ። ወንድሜ ስላቋረጥኩ ይቅርታ፣ ግን አልፈልግም ካለ ምንድን ነው የሚፈጠር? ያው ሂደቱ ጊዜ ይወስዳል። ትዳርህን ለማትረፍ እድል አለኝ ብለህ የምታስብ ከሆነ እምቢ በል። ግን ልጄ አሁን እንደ ጠበቃነቴ ራስህንም ሆነ ዘይነብን እንድታደክም በጭራሽ አልመክርህም። ሻይ ትጠጣለህ ወንድሜ? አይ አመሰግናለሁ፣ መሄድ አለብኝ። መልካም እሺ። በቃ አሜን ለአንተ የሚሆን ነው።